ታፍመት ክል ለኛ ኤክሰርሳይዝ ነው ከዚያ በላይ ደግሞ አካባቢያችንን መጠበቅ ነው ነገ ትደግ ትበልጽግ የምንላት ኢትዮጵያም ምንም እንኳን ብር ብታከማች ነዳጅ ብታወጣ ወርቅ ብታወጣ ኢንቫይሮንመንቱ ግሪን ካልሆነ እና ካልጸዳ አልቲሜትሊ ብልጽግናን ማረጋጋት አይቻልም የድገት መጨረሻው ከኢንቫይሮንመንት ጋር ተስማምቶ መኖር ነው የደስታ መጨረሻውም ትልቅ ፎቅ ላይ መኖር ብቻ ሳይሆን ዛፍ ፎቅ ውስጥ ቢያንስ አበባ ወይም ዛፍ ማየት ነው ስለዚህ ይሄንን እድል አግኝተን የምንሰራ ሰዎች እንደ እድለኛ ትውልድ እና ሰዎች ራሳችንን ማሰብ አለብን ይሄንን ስራ የአንድ ክረምት ስራ ሳይሆን ኮንቲኒቲን የሚጠይቅ በሀገር ብልጽግና ውስጥ በሁሉም መስክ ኢምፓክት የሚያመጣ በጣም አስፈላጊ ስራ እንደሆነ ማሰብ ያስፈልጋል ስንተከል ብቻ ሳይሆን ህብረቱ ዛፎች አብሮ ሲተከሉ ስራቸው የተሳሰረ ነው የተደመረ ነው አንዱን ዛፍ ነጥለ መጣል አትችልም የተሳሰሩ ስለሆኑ ይተጋገዙና ከአደጋ ራሳቸው ይጠብቃሉ በብዙ መልኩ መደመርን በብዙ መልኩ ትብብርን የተባበረ ኃይል የማይፈርስ የማይጎዳ የማይጠቃ መሆኑን ከዛፍ መማር ይቻላል ችግኝ ተክላለን ኢትዮጵያን ግሪን የማድረግና የዝናብ ፍላጎቷን እናሳድጋለን።